አካባቢ ሁሉም ነገር ሀገር እንደምስተካከልኝ ያውቃለሁ። እዚህ ግን አይዞ አይዞ ወንድሜ፣ አይዞ አይዞ ሀቢቢ። ምንም ሽ የት ሙስተሽፋ ነው ያለው አንተ? አይዞ አይክፋ ወንድሜ፣ አብሽር፣ እኔ ያለው አጠገብ። እሺ አይዞ ወንድሜ፣ አይዞ። እና ሶስት ወደ መሬት ነው የወደቀው ከላይ ለማምለጥ ስትሞክር ነው ወይስ? እሺ ከዛ ሁለቱን ይገላቸው ወረዱ ወደታኝ። እሺ ከዛ በኋላ እንዴት እንዲወደቁ ምንም ማቆፋል ይችላል። ታይሰወርቅ ብቻ ነው ያወቁት። ከወደክ በኋላስ ራስን ታስታውሳለህ ወይስ ለረጅም ጊዜ እንትን ብለህ ነበር? አስታውሳለሁ የተወሰነ ሰዓት አስታውሳለሁ። ኦኬ ምን አካል ነው የተጎዳው? እግርና ግቤ ነው የጎደኝ ነው ግቤ ነው። እሺ እግርህ ሙሉ ተሰብሯል? ቆይ ማይኳን ትንሽ አስጠጋኝ፣ ድምፅ ትንሽ አይሰማኝም። እግሬ ተሰብሯል። እግር ተሰብሯል። ኦኬ ሁለቱ እግር ነው የተሰበረው? አንድ እግሬ ነው አልሐምዱሊላህ፣ አንድ እግሬ ነው አልሐምዱሊላህ። እሺ ወገብህስ? ወገቤ አምስት አጥንት ተሰብሯል። የሚያሳዝን ነው። እሺ አንገት ጭንቅላት አካባቢስ? ሌላ እንኳ ደህና ነው። ምን አሉ ሐኪሞቹ ያናገሩ ነገር አለ? ዛሬ እንግዲህ 13 ቀኔ ነው፣ ምንም ነገር የለም። መጀመሪያ ድል ማለት አስገቡኝ። እሺ እዛ እግሬን ስናሉኝ አመል እያደረጉኝ እሺ እግሬን ከዛ በሶስተኛው ቀን እዚህ ዛመትኝ አቡህር ዋናው ማለት ነው። ኦኬ እዛ ወሰዱ። እዚህ እሞ እንደገና እግራችሁ ምናምን ሲያነሱኝ እግርህም አልተስተካከለም ይቀረዋል፣ በጀንበር ጥናራል ማንትና አሉት። ወገብህም አምስት ጠረምት ተሰውሯል አሉ። ዛሬ ነገር አለ፣ ዛሬ ነገር አለ። ስራያው ምን የሚያደርጉ ነገር የለም። እኔ ያው አልገላበት ካጣለል ተቻለል ምናለል ሁሉም ያው ነው ስቃይ ነው ወላሽ። አይዞ ወንድሜ አይዞ። የት አካባቢ ነበር ተፍቲሹ የነበረው እና ልታመልጥ የሞከርኩ አንተ? ጃሚያ ሀበሻው ሰፈር። ጃሚያ ሀበሻው ሰፈር የሚባል ነው። እዛ ውስጥ ነው እንደ አጋጣሚ። ባለቤትህ ከአንተ ጋር ነበረች? ስራ ቦታ ናት። ኦኬ። ልጅ ነበራችሁ? ልጅ ነበረ ከአንተ ጋር? ህጻን ልጅ? አንድ ልጅ አለኝ። እዛው ስራ ቦታ ነው። ከእናቱ ጋር ስራ ቦታ ነው። ከእናቱ ጋር ስራ ቦታ። አልሐምዱሊላህ። እንደው አሁን ምን እንድንረዳህ ነው የምትፈልገው? አብሽር እያለህ ነው። ምንድን ነው እንድንረዳህ? ቤተሰብ እንዲወልጉ ነው እንዲ። ምናልባት ተሻለ አምባሴ ጋር ተነጋግረ ተቻለ እንዲ ቤተሰብ ዝም እንዲያደርጉ ልኝ አለቻሉ። ቤተሰብ ገባ ግን አገር ገባ ግን ሁሉም ነገር ሀገር እንደምስተካከልኝ ያውቃለሁ። እዚህ ግን አይዞ አይዞ ወንድሜ፣ አይዞ አይዞ ሀቢቢ። ምንም ሽ የት ሙስተሽፋ ነው ያለው አንተ? አይዞ አይክፋ ወንድሜ፣ አብሽር፣ እኔ ያለው አጠገብ። እሺ አይዞ ወንድሜ አይዞ። እናት አባት አሉ? በህይወት አሉ? አብሽር ኢንሻአላህ። የት ሀገር ናቸው? ቦረና ከላላ። ኦኬ አብሽር ወንድሜ፣ ምንም ችግር የለውም። የሚያስፈልገውን ነገር እስኪ ከቪዲዮዎችም ስላሉኝ የሚመለከት በተለይ ጅዳ ቆንስላ ጽሕፈት ቤት ማይገስሩ ምንም ሁልጊዜ መልካምነታቸው የታወቀ ነው። እስኪ ጉዳይህን እንዲከታተሉልህና ኢንሻአላህ ጉዳይ ማልቆ ወደ ሀገር በሰላም ቶሎ የምትገባበት ሁኔታ እንዲመቻችልህ የቻልኩትን ጥረት ለማድረግ ሞክራለሁ።
እሺ አይዞ፣ ምንም ችግር የለውም። ስልኬም ክፍት ነው። ለመሆኑ ምግብስ እንዴት ነው? ምግብ እየበላህ ነው? ይበላልሃል? ምግብ ይሰጣሉ? ምግብ ማስታገሻ ይሰጡሃል ለህመሙ? ቦረና ከላላ የት ሰፈር ነው? ቦረና ከላላ ታውቃለህ? ቦረና ከላላ ልዩ ቦታው ምን የሚባለው? ገጂሳ። አይዞ ወንድሜ። ከአንተ በነገራችን ላይ ከጃሚያ ውስጥ ያኔ በአንተ በሚዘልበት ወቅት የተያዙ ልጆች አሉ? ጓደኞች ቀን ተሰውሮ አስራ ሶስት ሆን የብቻ የሚበረት የማራው ላይ ማለት ነው። እሺ አጋጣሚ እንደ አላሸን ሆነ ቀረሁኝ። ሌላው ደረሶ ታገኝ በስንተኛው ቀን መብቱ አሁን እንደዞ ብቻ ነው የታና ሐምዱላ። አሁን ይህነ አይዞ የኔ አባት አይዞ ሐቢቢ አይዞ ያገሬ ልጅ አይዞ አይዞ ሐቢቢ አይዞ። እሺ ምንም ክፉ አይነካም። በኢዝኒላህ አብሽር ወንድሜ። እሺ በቃ እደውልልሃለሁ በማንኛውም ሰዓት ያለውን ነገር እየተደዋወልን አናግረኝ። እሺ እሺ። አላህ ይጠብቅ ወንድሜ፣ አላህ ይጠብቅ። እሺ እሺ። ወንድማችን እንግዲህ እንደምታዩት ቅስሙ ተሰብሯል፣ አጥንቱ ተሰብሯል፣ ሞራሉ ተሰብሯል። ያው አሁን ለምን ዘለላችሁ ምናምን አልልም። መቼም ቅስሙ ተሰብሮ ባለ ሰው ላይ እጁና እግሩ ተሰብሮ ባለ ሰው ላይ ምክርም አያምርም። ከዛ የሚያምረው ከዛ ይልቅ የሚያምረው ያን ሰው ከዛ ችግር ማውጣት ነው። እና እስኪ ጉዳዩን ከሚመለከቱ አካል ጋር ኢንሻአላህ ልኬ የማይሆናል ቢዝኔላ ጉዳዩን ለመከታተል ሞክራለሁኝ በተቻለ አቅም በቂ ሕክምና እንዲያገኝና ከዛ በኋላ ደግሞ ወደ ሀገር በሰላም የሚገባበትን ሁኔታ ማመቻቸት ነው። እና ቢዝኒላህ እንሻላ አላህም ይረዳኛል። እናንተም በዱዓ አስቡት ማለት ነው። ይህ ወንድማችን በጣም ዱዓ ያስፈልጓል። እውነት እንደዚህ ወንድ ልጅ እያለቀሰ ማየት በጣም ከባድ ነው ወገኖቼ፣ ያማል፣ በጣም ነው የሚያመው። እና እስኪ እንሻላ በተሻሉ አቅም የምንረዳው ይሆናል ማለት ነው ቢዝኒላህ።